መንግስት የዋጋ ንረትን ለማረጋጋት ከወሰዳቸው እርምጃዎች ውስጥ ፍራንኮ ቫሉታ አንዱ ነው በፍራንኮ ቫሉታ ወደ ሀገር ውስጥ የገቡት መሰረታዊ ምግብ ሸቀጦች የዋጋ ንረትን በመቀነስ ረገድ ሚናቸው የጎላ እንደነበር ነው ከኢቲቪ ወቅታዊ ፕሮግራም ጋር ቆይታ ያደረጉት በገንዘብ ሚኒስትር የታክስ ፖሊሲ ዳይሬክተር አቶ ሙላይ ወልዱ የተናገሩት አቅርቦት አንጻር ስናየው ውጤታማ ነው ማለት ለምሳሌ የአመና ያክል ብቻ ይዘን ብንቀርኖ ምን ማለት ነው በኤልሲ እየተፈቀደ ብቻ ቢሆን ኑሮ የአምና ያክል እናስገባለን ማለት ነው አይደለም ያ ደግሞ በጣም እጥረት ይፈጠራል በሀገር ውስጥ ስለዚህ ቀረጥና ታክስ ነጻ ብታደረግም ምንም በዋጋ ላይ የሚፈጥረው ነገር አይኖሩም ነበር ና በአቅርቦት ይህን የሚያሳየን ለእነዚህ ብቻ መሰረታዊ ሸቀጦች ለዘይትና ለ ስኳር ብቻ ወደ 20 ቢሊዮን ብር ነው ያጣው ማለት ነው ከተጠቃሚው ሊከፍለው ይገባ የነበረው ማለት ነው ና በአቅርቦትም ስናየው በጣም መጨመሩ ነው የምናየው ማለት ነው ዋጋው ላይ ግን የምንጠብቀው ያክል ቀን ሰዋለ የሚለው በደንብ መፈተሽ ይጠበቅብናል ግን ይህ ደግሞ ባይደረግ ኑሮ ዋጋ ላይ ሊታይ ይችል የነበረው ሁኔታ ያው መገመት ይቻላል ማለት ነው በአለም አቀፍ ደረጃ የመሰረተ ሸቀጦች ዋጋ መጨመር የፍላጎት መጨመር የኑሮ እንዳባባሰው በንግድና ቀጠና የትስስር ሚኒስቴር የንግድ እቃዎች ዋጋ ጥናትና ክትትል ዳይሬክቶሬት ቡድን መሪ አቶ አብደታ ታከለ ገልጸው ፍራንኮ ቫሉታ ባይኖር ከዚህ በበለጠ የመሰረተ ሸቀጦች ዋጋ ይጨምር እንደነበር ጠቁመዋል አሁንም ይሄ ፍራንኮ ቫሉታ እንደ ስትራቴጂ እንደ ፖሊሲ ኑሮ ነበር ብሎ ማየት ያስፈልጋል እኔ ባጭሩ ዋጋው ከዚህ በላይ ይጨምራለም ነው ቢካዝ ማአት ታክስ ና ቀረጥ አንድ ሰው አንድ ነጋዴ ለማትረፍ ኮስቱን ማሰብ አለበት ኮስቱን አስቦ በዛ ላይ ፕሮፊት ማርጂኑን ያስባል እነህ መንግስት በቀረጥና አንት ታክስ ና ቅጣ ያደረገ ይሄ አንተ ኢዳ አደለም እንደ ኮስት አደለም ይህን አስቀርቻለሁ እሱን ቲቴ ፕሮፊት ማርጂን ትንሽ ይዘ ሽጥ ነው እየተባርከ ያን በርደን መንግስት ያስቀረውን በንደር በርደን ብንጨምር ኖሮም ፕራይስ በቀጣይ በፍራንኮ ቫሉታ ወደ ሀገር ውስጥ የሚገቡት መሰረታዊ ምግብ ሸቀጦች ለታለመው አላማ በአግባቡ መዋሉን ጥብቅ ቁጥጥር ማድረግ እንደሚያስፈልግም አቶ ሙላይ ወልዱ በውይይቱ አስታውቋል አንደኛ ነጻ የተደረገው ለህዝቡ ተብሎ ነው የተደረገው እሱን በትክክል ስራ ላይ መዋሉ ከሚመለከታቸው ተቋሞች ሆነ እየተከታተሉ ማረጋገጥ ሁለተኛ ደግሞ በአቅርቦት እጥረት እንዳይፈጠር የመንግስትም እያደረገ እንዳለው በከፍተኛ ውጪ ስንዴ ዘይት እያቀረበ ያለው እሱን እንዲረጋጋ ያደርጋል ብዬ ያስባለሁ ለወደፊቱ ሌላው አሁን የተሰጣቸው ፍቃድ እንደተባለው በተለይ መንገድ ላይ ሊሆን ስለሚችል እሱ በብዛት መጥቶ ገበያ ላይ የተሻለ መረጋጋት ሊፈጠር ይችላል የሚላል ሌላው የሀገር ውስጥ አምራቾች ደግሞ በተለይ ያለው ድጋፍ ተጠናክሮ ግብአቶቻቸው እያመጡ አገር ውስጥ በብዛት እያምረትን በሀገር ውስጥ ምርትን መተካት ስንችል ይሄ ዋጋው እየተረጋጋ እንዲሄድ ያደርጋል የሚል ሀሳብ ነው ያለኝ ከሚ 2014 ጀምሮ የፍራንኮ ቫሉታ ለስድስት ወራት ተግባራዊ እየተደረገ ይገኛል በዚህ ጉዳይ ላይ የጉምሮ ኮሚሽን ተጨማሪ ማብራሪያ እንዲሰጠን በተደጋጋሚ ጥረት ብናደርግም ሊሳካልን አልቻለም